ተናስተ ለንተ መልካቾቻችን የለቱን ዜና ይዤላችሁ ቀርብ ያለው ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብራን ቴሌቪዥን ተመልካቾቻችን አሁን ስቱዲዮ ከገባን በኋላ የደረሰን ዜና አለ በቅድሚያ አሱን አቀርብላችኋለሁ በአሜሪካን ሀገር ሜሪላንድ የሚገኘው አብረን እንሆን የወንድማማቾች ማህበር ከአባላቱና ከወዳጆቹ ያሰባሰበውን 11300 የአሜሪካን ዶላር በጦርነቱ ለተፈናቀሉ ወገኖቻችን እንዲደርስ በተከፈተው አካውንት ማስገባታቸው አሳውቀዋል። የማህበሩ አባል የሆኑት አቶ ዘለቀ ዳዲ ለብርሃን ቴሌቪዥን እንደተናገሩት ይህ አይነት መዋጮ ወደፊትም እንደዚህ እንደሚቀጥልና አገራችንን እንደምንረዳ ባለሙሉ ተስፋነን ብለዋል። ተመልካቾቻችን ይሄ ነው እንግዲህ አሁን ያለን ዜና ወደ ዋናው ዜና እንመለሳለን አመሰግናለሁ ተናስተልኝ ተመልካቾቻችን ከብርሃን ቴሌቪዥን አዲስ አበባ ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ከተማ አስተዳደር ኮሙኒኬሽን ቢሮ ወቅታዊ ጉዳይ ላይ የተሰጠ መግለጫ የአዲስ አበባ ከተማ አስተዳደር ከህብረተሰቡ ጋር በመቀናጀት የከተማችንን ሁለንተናዊ ሰላምና ደህንነት የማረጋገጥ ስራ አጠናክሮ ቀጥሏል። ህብረተሰቡ በሚያደርገው ከፍተኛ ገዛና ትብብር ለሽብር ተግባር ሊውሉ የነበሩ ከባድ የጦር ሜዳ መሳሪያዎች ተቀጣጣይና ፈንጂ ቁሳቁሶች እንዲሁም የሽብር ተግባር ለመፈጸም በህቡ ሲንቀሳቀሱ የነበሩ ግለሰቦችና ቡድኖችን በቁጥጥር ስር የማዋል ስራው ተጠናክሮ ቀጥሏል። ከወቅታዊ የጸጥታ ስራው ባለፈ አዲስ አበባን በዘላቂነት አስተማማኝ የሰላም ከተማ የማድረግም ስራ እየተሰራ ነው። የጀመርነው ሁለንተናዊ ሰላም የማረጋገጥ ስራ ግቡን እንዲመታ ክፍተቶችን ፈጥነን እያረምን የጸጥታ ስራችን ይበልጥ አጠናክረን የምንቀጥል ይሆናል። በዚሁ መሰረት አንደኛ ጊዜም ሆነ መደበኛ መታወቂያ መስጠት የተከለከለ መሆኑን ይመለከታል። የመታወቂያ አሰጣጥን በተመለከተ ያስቸኳይ ጊዜ መመሪያ እዝ በወጣው አዋጅ ቁጥር 5 ዝባር 2014 መሰረት አንቀጽ 6 6 ላይ ለመታወቂያነት የሚያገለግሉ ሰነዶች የሌለው ሰው ጊዜያዊ የመታወቂያ ወረቀት የሚያዝ ግዴታ እንዳለበት በተደነገገው መሰረት የጊዜያዊ መታወቂያ አሰጣጥ ስርዓት መመሪያ ቁጥር 2 ዝባር 2014 ተግባራዊ ሆኖ ጊዜያዊ መታወቂያ ማግኘት የሚገባቸው ነዋሪዎች እንዲያገኙ ተደርጓል። ይህ እንደተጠበቀ ሆኖ የአዲስ አበባ ከተማ አስተዳደር የመታወቂያ አገልግሎት በየትኛውም የግልም ሆነ የመንግስት መስሪያ ቤት እንዳይሰጥ ውሳኔ ማስተላለፉ ይታወሳል። ይሁን እንጂ ይህ ክልክላ እያለ አንዳንድ የጤና ተቋማት አዋጁን በሚጻረር መልኩ መታወቂያ እየሰጡ መሆኑን መንግስት ደርሶበታል። ይህ ተግባር ከአስቸኳይ ጊዜ አዋጁ ጋር በቀጥታ የሚቃረንና ሰላም የማስከበር ስራችን ላይ እንቅፋት የሚፈጥር በመሆኑ ማንኛውም የመንግስትም ሆነ የግል ድርጅት የትኛውንም አይነት መታወቂያ እንዳይሰጥ አጥብቀን እናሳስባለን። ይህን አዋጅ ስላልፎ በሚገኝ የትኛውም አካል ላይ የከተማው አስተዳደር አስፈላጊውን ህጋዊ ጥብቅ እርምጃ የሚወስድም ይሆናል። በተለይ ደግሞ ክቡር የሆነውን የህክምና ሙያን ሽፋን በማድረግ መታወቂያ እየተሰጠ መሆኑ ተደርሶበታል። እንዲህ አይነት ኃላፊነት የጎደለውን ተግባር በሚፈጽሙ አካላት ላይ ክትትል በማድረግ መንግስት አስፈላጊውን ህጋዊ እርምጃ የሚወስድ ይሆናል። የከተማችን ነዋሪዎች ህገወጦችና ጸጉረ ልውጦችን በማጋለጥና አሳልፎ በመስጠት ለከተማው ሰላምና ጸጥታ ደጀን በመሆን ረገድ የጀመሩትን ተግባር አጠናክሮ እንዲቀጥሉ ጥሪያችንን እናቀርባለን። ሁለተኛ የቤት ኪራይን ይመለከታል። የሀገራችንን ወቅታዊ ሁኔታ እንዲሁም የመዲናችንን ነዋሪ የኑሮ ሁኔታ ታሳቢ በማድረግ የቤት ኪራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል ውሳኔ ማስተላለፉ ይታወሳል። ይህ ያለንበት ወቅት አገርን ከተጋረጠባት የህልውና አደጋ የማዳን በመሆኑ ውሳኔውን ለቀጣይ 3 ወራት ባለበት እንዲጸና ማድረግ አስፈላጊ ሆኖ ተገኝቷል። በመሆኑም ከዛሬ ህዳር 17 ቀን 2014 ዓመተ ምህረት ጀምሮ ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ የተከለከለ መሆኑን እንገልጻለን።
በኢትዮጵያ ማንነትን መሰረት ያደረገ እስራት የለም ሲሉ አምባሳደር ፍጹም አረጋ አስታወቁ። በኢትዮጵያ ውስጥ ማንነትን መሰረት በማድረግ የታሰረ አንድም ሰው እንደሌለ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ ገልጸዋል። አምባሳደር ፍጹም ጉዳዩን አስመልክተው ለስፑትኒክ እንደገለጹት ኢትዮጵያ ውስጥ የተለየ ወገንን ኢላማ ያደረገ ምንም አይነት እስራት አለመኖሩን አረጋግጠዋል። በሄረን ዜግነትን አሊያም ሌሎች መመዘኛዎችን ኢላማ በማድረግ የተፈጸመ እስራትም ሆነ ምርመራ የለም ብለዋል። ዜጎቼ መታሰራቸውን ተገንዝብ ያለው ስትል አሜሪካ ያቀረበችው ወንጀላ ከጥርጣሬ የሚመነጭ ነው ያሉት አምባሳደር ፍጹም ወንጀላው ኢትዮጵያ ላይ እየተደረገ ያለው የማጠልሸት ትርክት አካል እንደሆነ ተጠቁመዋል። የተያዙ ሰዎች ቢኖሩ እንኳን በቂ በሆነ ህጋዊ ምክንያት እንደሆነ ገልጸው ጉዳዩ በህግ የተያዘ የወንጀል ጉዳይ በመሆኑ እዛ ላይ አስተያየት መስጠት ተገቢ አይሆንም ብለዋል። የጸጥታ ስጋት መኖሩን በአስቸኳይ ጊዜ አዋጁ ላይ በቂ ግንዛቤ መፈጠሩን የሚገልጹት አምባሳደር ፍጹም የሽብር ስጋቶችን ለመክታት ጠንካራ እርምጃዎች እየተወሰዱ መሆናቸውንም አስረድተዋል። ነገር ግን አሸባሪዎችን በቁሳቁስም ሆነ በሌላ መንገድ በመደገፍ የተጠረጠረ ማንኛውም ግለሰብ በአስቸኳይ ጊዜ አዋጁ መሰረት ተይዞ እንዲጣራ ይደረጋል ብለዋል። አሜሪካ ከኢትዮጵያ መንግስትና ከቀጠናው አገሮች ጋር ያላት ዲፕሎማሲያዊ ግንኙነት እንደቀጠለም አምባሳደር ፍጹም ጠቅሰዋል። አሸባሪው ቡድን በአፋር ክልል ላፈናቀላቸው ወገኖች ከ51 ሚሊዮን ብር በላይ የሚገመት ድጋፍ ተደረገ። አሸባሪው የህወሓት ቡድን በአፋር ክልል በፈጸመው ወረራ ለተፈናቀሉ ወገኖች በአዲስ አበባ ከተማ አስተዳደር በትምህርት ዘርፍ የተሰማሩ አካላት ከ51 ሚሊዮን ብር በላይ የሚገመቱ ምግብና ምግብ ነክ ያልሆኑ ቁሶችን ድጋፍ አድርጓል። ድጋፉን የከተማ አስተዳደሩ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ለአፋር ክልል ርዕሰ መስተዳደር አቶ አወል አርባ ዛሬ በሰመራ ከተማ አስረክበዋል። ርዕሰ መስተዳደሩ በወቅቱ ባደረጉት ንግግር አሸባሪው የህወሓት ቡድን ሀገር ለማፍረስ ለዘመናት ሲዘጋጅ መቆየቱን አስታውሰዋል። ቡድኑ በሀገር ላይ የቃጣውን ጥቃት በእያንዳንዱ ዜጋ ላይ የተፈጸመ መሆኑን አውቆ ሁሉም ዜጋ በአንድነት በመቆም ጠላቱን በመመከት ላይ ይገኛል ነው ያሉት። ይህም የአሸባሪ ቡድን ግብዓተ መሬት እስኪፈጸም ድረስ የበለጠ ተጠናክሮ ሊቀጥል ይገባል ያሉት ርዕሰ መስተዳደሩ ለተፈናቃይ ወገኖች የሚደረገው ድጋፍ መቀጠሉን አስረድተዋል። ለዚህም የአዲስ አበባ ከተማ አስተዳደር በተለያዩ ጊዜያት ተደጋጋሚ ድጋፍ በማድረግ ቀዳሚ መሆኑን በመጥቀስ በክልሉ መንግስትና ህዝብ ስም ምስጋና አቅርበዋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ በበኩላቸው የአፋር ክልል ህዝብ የአሸባሪው ህወሓት ቡድን ሀገር የማፍረስ ሴራ በማክሸፍ ተጋድሎ ውስጥ በመሳተፍ ትውልዱ ሲኮራበት የሚኖር ታሪክ መሰራቱን ተናግሯል። ለዚህ ጀግና ህዝብ በከተማ አስተዳደሩ ትምህርት ዘርፍ የተሰማሩ አካላት ወገናዊ አጋርነታቸው ለማሳየት ከ51 ሚሊዮን ብር በላይ የሚገመቱ ምግብና ምግብ ነክ ያልሆኑ ቁሶችን ማበረከታቸውም አስታውቀዋል። ድጋፉን ያበረከቱት የአስተዳደሩ ትምህርት ቢሮ፣ የክፍለ ከተማ የትምህርት ጽፈት ቤቶች፣ የግልና የመንግስት ትምህርት ቤቶች ተማሪዎች፣ መምህራንና ሌሎችም በትምህርት ዘርፍ የተሰማሩ እንደሆኑ አመላክተዋል። ለምግብነት የሚውል ዱቄት፣ ማካሮኒና ፓስታ፣ አልባሳትና የተለያዩ ንጽህና መጠበቂያዎች ከድጋፉ ይገኙበታል። በቀጣይም የከተማ አስተዳደሩ አሸባሪው እስኪደመሰስ ድረስ ድጋፉን አጠናክሮ ይቀጥላል ብለዋል የትምህርት ቢሮ ኃላፊው። በሌላ ዜና ለአፋር ህዝብ ጠላትን የሽንፈት ካባ ማከናነብ አኩሪ የጀግንነት ባህሉ ነው ሲል ተነግሯል። ለአፋር ህዝብ ጠላትን የሽንፈት ካባ አከናንቦ መመለስ ጥንትም የነበረ አኩሪ የጀግንነት ባህሉ ነው ሲሉ የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም ገልጸዋል። አሸባሪው የህወሓት ቡድን ሰርጎ በገባባቸውና ወረራ በፈጸመባቸው የአፋር አካባቢዎች የጸጥታ መዋቅሩና ህዝቡ ባደረጉት የተቀናጀ እንቅስቃሴ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት ወደ መጣበት ተመልሷል። የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም ለኢትዮጵያ ዜና አገልግሎት እንደገለጹት የአፋር ህዝብ ከህወሓት ጋር እያደረገ ባለው ራስን የመከላከል ጦርነት አንጸባራቂ ድል እያስመዘገበ እንደሚገኝ ተናግረዋል። የአፋር ህዝብ ሰላም ወዳድ ነው ያሉት አቶ አደም ሊወረው የመጣን ጠላት ግን አሳፍሮና የውርደት ካባ አከናንቦ መመለስ ጥንትም የነበረ አኩሪ ጀግንነት ባህሉ ነው ብለዋል። ድል ያለ መስዋዕትነት እንደማይገኝ የአፋር ህዝብ ጠንቅቆ ያውቃል። ለዚህም አስፈላጊውን ሁሉ እየከፈለ ወረራውን እየመከተ ይገኛል ነው ያሉት። ድል ሁሌም ከሀቆች ጎን በመሆኑም እንደ ሌላው የኢትዮጵያ ህዝብ ሁሉ የአፋር ህዝብን በአሸባሪ ህወሓት
እብሪት ተገዶ በገባበት ጦርነት በወራሪው ላይ ድል ያስመዘገበ ይገኛል። አቶ ሙሳ ያፋር ህዝብ ካባቶቹ የወረሰው ዳጉ የተሰኘው ጠንካራ የመረጃ ልውውጥ ባህል ያለው መሆኑንም ሌላው የድሉ ሚስጥር እንደሆነ ተናግሯል። የህዝቡ ማህበራዊ ስሬት በትንሹ የማይበረገግና ለጥላትም የማይመች እንደሆነም የገለጹት ያፋር ህዝብ ቀዳሚ ምርጫ ሰላም ነው ያሉት አቶ ሙሳ ዋት የማናለብኝ እብሪቱን የሚቀጥል ከሆነ እስከ መጨረሻው ለመታገል ቁርጠኛ መሆኑን ተናግሯል። ተቋማዊ ማሻሻያው ድንገተኛ ውሳኔ ሳይሆን በሀገሪቱ የተካሄደው ዘርፈ ብዙ የታደሶ ሂደት አካል ነው ሲሉ ተናገሩ። በውጭ ጉዳይ ሚኒስቴር የተደረገው ተቋማዊ ማሻሻያ ድንገተኛ ውሳኔ ሳይሆን በሀገሪቱ የተካሄደው ዘርፈ ብዙ የታደሶ ሂደት አካል ነው ሲሉ አምባሳደር ሬድዋን ሁሴን ገልጸዋል። አመታዊው የአምባሳደሮችና ሚስዮን መሪዎች ስብሰባ ዲፕሎማሲያችንን በአዲስ ምዕራፍ ለላቀ ለውጥ በሚል መሪ ሐሳብ በትናንትናው ዕለት ተካሂዷል። በስብሰባው ላይ የተገኙት የውጭ ጉዳይ ሚኒስትር ዴታው አምባሳደር ሬድዋን ሁሴን በሚኒስትር የታደሶ ሂደት ክፍተቶችን በመለየትና ተቋሙን ለመለወጥ እቅድ በማውጣት ሂደት ላይ በዝርዝር ገለጻ አድርገዋል። ሚኒስትር ዴታው የተደረገው ተቋማዊ ማሻሻያ ድንገተኛ ውሳኔ ሳይሆን በሀገሪቱ የተካሄደው ዘርፈ ብዙ የታደሶ ሂደት አካል መሆኑን ተናግረዋል። በዚህም እየተካሄደ ያለው የተቋማዊ ማሻሻያ ሂደት የቴክኖሎጂ ሽግግሮችና የጂኦ ስትራቴጂካዊ ጥቅሞችና ለውጦችን ጨምሮ የተለያዩ ጉዳዮችን ያካተተ መሆኑን ተናግረዋል። አሸባሪዎቹ ህወሓትና ሽኔ በኢትዮጵያ የሚፈጥሯቸውን ተግዳሮቶች ለመፍታትና ችግሮችን ለመቅረፍ የባለድርሻ አካላት ትብብር አስፈላጊ መሆኑንም ጠቁመዋል። አምባሳደር ሬድዋን እየተካሄደ ባለው ስብሰባ መሪ ቃል መሰረት በዲፕሎማሲያዊ አሰራር ሂደት ወቅታዊ ፈተናዎችን በመገንዘብና ተጨባጭ ሁኔታዎችን በማሸጋገር ረገድ ለውጥ ማምጣት እንደሚያስፈልግ አሳስበዋል። በዚህ ለሶስት ቀናት በሚቆየው ውይይትም የ2013 በጀት ዓመት የሥራ አፈጻጸምን በመገምገም በተቋማዊ ማሻሻያና በ2014 በጀት ዓመት እቅድ ላይ እንደሚወያዩ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ፕሬዝዳንት ሳህለወርቅ ዘውዴ ከፊፋ የተገኘ የእግር ኳስ ተስክ በዝቅተኛ ኑሮ ለሚገኙ 600 ለሚጠጉ ታዳጊዎች አበርክተዋል። ፕሬዝዳንት ሳህለወርቅ ዘውዴ በፊፋ ስም ያገኙትን የእግር ኳስ ተስክ በአዲስ አበባ ዝቅተኛ ኑሮ ለሚገኙ 600 ለሚጠጉ ታዳጊ ወጣቶች አበርክተዋል። የዓለም አቀፉ እግር ኳስ ማህበር ወይም ፊፋ ዋና ጸሐፊ ፋትማ ሳሙራ አማካኝነት የተገኘው የእግር ኳስ ትጥቅ ከተረከቡ በኋላ ነው ፕሬዝዳንቷ ለታዳጊዎቹ ድጋፉን ያበረከቱት። ስፖርት በተለይም የእግር ኳስ ከተለያየ ቦታ መጥቶ ለሕግ ተገዢ ሆኖ ተደጋግፎ የጋራ ድል ማስመዝገብ ከተሸነፉም ለሚቀጥለው ውድድር መዘጋጀትን ያስተምራል፣ ሕይወታችሁንም ለመምራት ተጠቀሙበት ብለዋል ፕሬዝዳንቷ በርክክብ ወቅት ለታዳጊዎቹ ባደረጉት ንግግር። ቦሌ በሚገኘው የኢትዮጵያ ወጣቶች ስፖርት አካዳሚ በተካሄደው ስነ ስርዓት ፕሬዝዳንት ሳህለወርቅ ዘውዴ ትጥቁን ለእግር ኳስ ክለቦች ማስረከባቸውን ከፕሬዝዳንት ጽህፈት ቤት ያገኘነው መረጃ ያመለክታል። ክብራትና ክብራን የብራን ቴሌቪዥን አድማይ ተመልካቾቻችን የዕለቱ ዜናዎቻችን ይህንን ይመስላሉ። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። ተስፋዬ ገብረ ማርያም ነበርኩኝ። በእያላችሁበት መልካም ጊዜ ቴስ አውቶ የመኪና ሽያጭና ጥገና እናደርጋለን። አድራሻችን 448 ብሪጅ ማውንት ሮድ ላይ ነን። የስልክ ቁጥር 6477027528 ብላችሁ ደውሉ። ቴስ አውቶ። ቴስ አውቶ።